እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቆንጆ የምስር ክክ፣ ቀይ ወጥ የምስር ክክ ማለት ነው፣ እሱን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ እሺ፣ ሁለት ራስ ተለቅ ተለቅ ያለው ሁለት ራስ ቀይ ሽንኩርት፣ እንደዚህ ልስልስ ካለልኝ ዘይት አንዱ አንድ የሾርባ ማንኪያ ነው፣ አንድ ቴብል ስፑን የምንለው ማለት ነው። አሁን ደግሞ በዘይቱ ጋር አብሬ ደግሞ ጥፍስ አደርገዋለሁ። መጀመሪያ በውሃው ለስለስ አደረግኩት፣ አሁን በዘይቱ ጥፍስ ብራውን ከለር እስከሚያመጣ ትንሽ የብራውን ከለር እስከሚያመጣ ጠበስኩት። ድስቱ የኔ ይሄ ቶሎ እንትን አያልም፣ አያሳርርም፣ አይይዝም። ከለር ነንስቲክ በጣም ምንም ብታቁላሉም እንደ ሌላ ድስት ቶሎ ብራውን የሚሆነው የሚይዝ ድስት ነው እና በሽታው ያስታውቀናል። እኔ በሽታው አውቀዋለሁ ሲደርስ። አሁን እንደዚህ እንደሆነ እኔ መጀመሪያ በርበሬ ነው የሚጨምረው። ይሄ እቃ እቺ 1/3 ኩባያ ናት፣ እዚህ ላይ ያላት 1/3 ካፕ እያሸውኝ አየዋለሁ። ቲማቲም ድልህ ትንሽ ለምስር እጠቀማለሁ፣ ግን መጀመሪያ በርበሬው ብቻውን ነው ማሸት የምፈልገው። እሳቴን እቀንሳለሁ። አሁን ትንሽ ውሃ በጎን ጥጃለሁ፣ እሱን ጠብ እያደረግኩኝ ውሃ ጠብ እያደረኩኝ በደረቁ እንደዚሁ ጥብስ አደርገዋለሁ ማለት ነው። እዚህ ጋር አንድ የሾርባ ማንኪያ ነጭ ሽንኩርት ጨመርኩ።
አብሬ ልጥበሳት አሁን። አንድ 10 ደቂቃ ደግሞ ጥብስ አድርጌ መለሳለሁ። እንደዚህ ጥብ ያረፍኝ አልፎ አልፎ ከደን ያረግን ብዙም ግን እጃችንን ብዙም እጃችንን ሳንለይ ሽንኩርቱን ከበርበሬው ጋር እንደዚህ ትንሽ ከጠበስ በኋላ ግማሽ ማንኪያ ጥቁር ቅመም ግማሽ ማንኪያ ነጭ ቅመም አብሬ እነዚህም ደግሞ አጥላላው ከታለኝ አሁን በርበሬው እና ሽንኩርቱን ነጭ ሽንኩርቱን እንደዚህ ትንሽ ካቁላላው ደግሞ ቲማቲም እንድልሃለኝ እሱ ደግሞ አብሮ ይፍሰልልኝ። ይህን ቲማቲም ድልህ ይስጋለኝ። ለከለሩም በርበሬ ብዙ ከመጠቀም ይሆንልናል። ሶስ ቁሌታችንን በዛ ያደርግልናል። በጣም ያጣፍጥልናል። ይህንን የቲማቲም ድልህ እኔ ከቢጄስ ነው የምገዛው። በጣም ነው የሚወደው። በጣም ነው የሚያጣፍጠው። በካርቶን በጣም ብዙ ሆኖ ይሸጣል። አንድ ገዝቶ አንዷ ለአንድ ጊዜ ነው የምትሆነው። ትንንሽ አለ መጠን ሳይዙ ትንንሽ ይሆናል። አሁን ደግሞ ይሄንን ቲማቲሙንና ሽንኩርቱን በደንብ አድርጌ ጠብሰዋለሁ። ወፈር እንዳለ ትንሽ ጠብሰውና ውሃ ጠብ እያደረኩ ደግሞ እንደ ቅድሙ እሻለሁ ማለት ነው። እጄን ሳላቋርጥ በደንብ አድርጌ እንደዚህ እንደወፈረ ጥብስ አደረኩት። አሁን እዚህ ጋር እየፈላ ያለው ውሃ አለኝ። ደግሞ ትንሽ ከደን ላላ ብሎ እየተከደነ ብዙም ሳይንቀሳቀስ ደግሞ ተፈክ እንዴ እንደዚህ ውሃ ጠብ እያረኩኝ ትንሽ ላላ እያረኩት እናቁላለዋለን ማለት ነው።
አሁን ላላ ያደረኩት ያላ ውሃ ጠብ ያረኩ አላልቻለሁ። በደንብ ላላ ካለ በኋላ እሳቴን ቀንስ አርጌ ከግማሽም በታች ቀንስ አርጌ ቀስ ብሎ እንዲንተከተክ እንዲቁላላ አድርገዋለሁ። በኃይለኛ እሳት ብቻ ዝም ብለን እንትንለው ከሆነ እጃችን ማንሳት ስለሌለብን ቶሎቶሎም ስለምናማስለው ረጋ ብሎ እንትነይ እንደዚህ ላላ ብሎ ቀስ ባለ እሳት አንድ 15 ደቂቃ እሳት በደንብ እንዲያገኘውና እንቁላላ አልፎ አልፎ እያየን እናቁላለዋለን ማለት ነው። እሺ በመሃል ቁሌታችን እያቁላላሁኝ ምስር፣ ይሄን ምስር ነው የምጠቀመው። ድፍን ነው የተላጠ ነው እንጂ አልተከካም፣ ድፍን ነው። ይሄን ነው የምጠቀመው። ቡክት አይልብንም ይሄኛው እንደ ልባችን እና አንድ ከግማሽ አንድ ኩባያ ከግማሽ። አሁን ይሄንን በደንብ አድርጌ ዘፍዘፍ እያረኩኝ አጥበዋለሁ ማለት ነው። የሚወጣው ውሃ ንጹህ እስከሚሆን እንደዚህኛው ውሃ ንጹህ እስከሚሆን እናጥበዋለን። ቁሌታችንና ምስሩ ካልተመጣጠነ በጣም ይወፍራል፣ ሶስ የሌለው ይሆናል፣ ቁሌት የሌለው ወጥ እና ጣሙ ብዙ አይጣፍጥም። እና ምስራችንን መመጠን መቻል አለብን ማለት ነው ከቁሌታችን ጋር እና በጣም መዘፍዘፍ ደግሞ ዝፍ ካረግ ነው እና በጣም እንትን ካለ ማለት እንደ ሽሮ ብስል ካለ እኔ አልወድ። ምስር እስከሆነ ድረስ ምስሮቹ ሲያስታውቁ ትንሽ ደስ ይለኛል። እንደዚህ እያረኩኝ ንጹህ ውሃ እስኪወጣው እየደጋገምኩ አጥባለሁ። ምስሩ እንደዚህ በደንብ ትክክ ብሎ ከተቁላላ የፈላ ውሃ እዚህ ጋር አለኝ። የፈላ ውሃውን በደንብ ጨምርበታለሁ። ቁሌቱ ይበቃዋል ብዬ ልተሳሰብ ውሃ በደንብ ክልስ አረኩበት። የፈላ ውሃ አሁን የፈላ ስለሆነ ወዲያው መንተክተክ ጀመረ። ትንሽ ሰዓት ሰጠዋለሁ። አሁን በዚህ ሰዓት ሌሎች የምጠቀማቸውን ቅመሞች ግማሽ የሻይ ማንኪያ ቁንዶ በርበሬ፣ ግማሽ ደግሞ የሻይ ማንኪያ የነጭ ሽንኩርት ፓውደር፣ አሁን እሳቱን ግማሽ ላይ ጨመር አድርገዋለሁ ማለት ነው። ውሃ በደንብ ስላረኩበት አሁን ምስር አጥቤ ሲጨርስ መጨረሻ ላይ
ውሃላው ላይ ትንሽ ነበር ይሁን መጣጣው እና ብዙ ከዘፈዘፍ ነው ይቦካብናል እዚህ ሲገባ። እና አለመዘፍዘፍ ጥሩ ነው። በደንብ አሽቶ ማጠብ የሚሻል ይመስለኛል፣ እንዳይቦካ የምትፈልጉ ከሆነ ማለት ነው። አሁን እንደምታዩት ልልት ያለ ነው፣ ቀጭን ነው። አሁን ምስሩ ሲበስል ውሃውን ይወስዳል ማለት ነው። ምስር እነዚህ እህል ነገሮች የምንሰራቸው መጀመሪያ ወፍራም ይመስላሉ እንጂ ላላርገን ካልሰራ ናቸው በኋላ ሲቀዘቅዙ በጣም ነው የሚደርቁት የሚወፍረው። እና በጣም ውፍር ሲል የማትወዱ ከሆነ ፈሰስ ሲል ደስ የሚላችሁ ከሆነ መጀመሪያውኑ ላላ ማድረግ ውሃ ብዙ ላለመጨመር በኋላ ማለት ነው። ምስሩ ከገባ በኋላ ቀዝቃዛ ውሃ ከዚህ በኋላ ከጨመርን ይወካብናል። አሁን እየወፈረ እየመጣ ነው፣ እየወፈረ እየመጣ ነው። እኔ መጨረሻ ላይ ሲወጣ ነበር እንደዚህ እንዲሆን የምፈልገው። ውሃውን ክትት አድርጎ እንትኑን አረፋውን ያለችውን ዘይት ትፍት እስከሚያደርግ ሳንተከትከው በጣም ደግሞ እየወፈረ ይመጣል። ምስሩም እየበሰለ ነው፣ ትንሽ መሀል ላይ ይቀረዋል። ያስታውቃል፣ ነጣ ያለ ከለር ይኖረዋል። ለብቻ ያልበሰለው መሀል ነው ግን እየበሰለ ነው። ስለዚህ ትንሽ የፈላ ውሃ ያስጨምረኛል በጣም እንዳይወፍርብኝ በኋላ ማለት ነው። ወፍራም የምትወዱ ከሆነ በቃ እንደዚህ ማርጎ ነው ይቻላል። ግን ይሄ ሲቀዘቅዝ አሁን በዚህ ሁኔታ ላይ ከሆነ ሲቀዘቅዝ በጣም ወፍራም ነው የሚሆነው። ራስ እያደረጉ መብላት የምትወዱ ከሆነ ትንሽ እና ሳልከድን በዚህ ዝም ብያል ተከትከዋል። አሁን ውሃዬ ስለፈላ ትንሽ ላላ እንዲል እንፈልጋለሁ። በኋላ ላይ ሲቀዘቅዝ ስታማስሉት ያስታውቃችኋል። አንድ ቦታ ላይ ቁጭ ይላል ምስር፣ ውሃው ከላይ ይሆናል፣ ምስሩ ዝቅጥ ይላል። በደንብ እንደዚህ ስታቀላቅሉት ግን የምትፈልጉትን እንትን ያስታውቃችኋል። ሲንተከተክ ትንሽ ወፈር እያለ ስለሚሄድ አሁን መጨረሻ ላይ ጨው ነው የምጨምረው። ሊወጣ ሲል ጨው ጨምራለሁ ማለት ነው። እየቀነስን ቢሆን ጥሩ ነው። አሁን ይበቃዋል። ክፍት እስከሚያደርግ ተንተክትኳል። የዛሬው ቪዲዮ ይህንን ይመስል ነበረ። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ። ቻው።